ሰላም ተመልካቾቻችን ይህ ሳምንት የእዚያ ስፖርት ዝግጅታችን ነው የዚያ ስፖርት እንደተለመደው በየሳምንቱ ሀገራዊ ና አለም አቀፍ ስፖርት ዜናዎችን ይዞ ይቀርባል ሙሴ በጣም የተለየ ሳምንት ነው እንደምታውቀው በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ማንቸስተር ሲቲ እና አርሰናል በወንዶቹ ማለት ነው ቤታድ ይገናኛሉ የእንግሊዝ የባርክሌ የሴቶች ሱፐር ሊግ ደግሞ ሲጀምር በመጀመሪያው ሳምንት አርሰናል እና ማንቸስተር ሲቲ ይገናኛሉ ማለት ነው እንግዲህ እነዚህ ሁለት ክለቦች በወንድም በሴትም የሚገናኙበት ሳምንት ነው እና ከሴቶቹ ሱፐር ሊግ ስንነሳ መጀመሪያ እስቲ ጨዋታዎቹን እንጠቁማቸው በእንግሊዝ ማለት በባርክሊ ሴቶች ሱፐር ሊግ 12 ቡድኖች ነው የሚሳተፉት ሙሴ እና የእነሱን መራ ግብር ስንመለከት እንግዲህ በዛሬው ዕለት ቼልሲ ካስቶን ቪላ ከምሽቱ ሶስት ሰዓት ላይ በሚደረገው ጨዋታ ነው እንግዲህ የባርክሌ ሴቶች ሱፐር ሊግ የ2 25 የውድድር ዘመን የሚጀምረው ማለት ነው በነገሎች ጨዋታዎቹ ሲቀጥሉ ከቀኑ 8 ሰዓት ላይ ማንቸስተር ዩናይትድ በሜዳው ዌስትሃምን ያስተናግዳል እንደዚሁም ደግሞ ብራይተን ኢንደሆፍ አልቢዮን ከኤቨርተን ጋር ከምሽቱ እንደዚሁ ከቀኑ 8 ሰዓት ተኩል ላይ የሚደረግ ይሆናል እሁድለት ደግሞ መርሃ ግብሩ ሲቀጥል የሚጠበቀው ጨዋታ በአርሰናል ና በማንቸስተር ሲቲ መካከል ከቀኑ ስምንት ሰዓት ተኩል የሚደረግ ነው የሚሆነው በቶትናም ና በክርስቲያን ፓላስ መካከል የሚደረገው ጨዋታ ደግሞ ከቀኑ አስር ሰዓት ላይ ይደረጋል የመጨረሻው ጨዋታ ደግሞ እንደዚሁ ተመሳሳይ እንደቶትናም ና ክርስቲያን አዎ ሊቨርፑል ከሌስተር ሲቲ ነው በተመሳሳይ እንደ ቶትናም ና ክርስቲያል ፓለስ አስር ሰዓት ላይ ነው የሚደረገውና እንግዲህ የሳምንቱ ጨዋታ እንግዲህ ባአርሰናል በማንቸስተር ሲቲ መካከል ነው የሚደረገው እንደው የሁለቱን ቡድኖች የእርስ በርስ ግንኙነት ስንመለከት ሰላሳ ጊዜ ተጫውተዋል እና ከሰላሳዎቹ ጨዋታዎች እንግዲህ እኩል አስራ አራት አስራ አራት ጊዜ ተሸናንፈው በሁለቱ ጨዋታዎች አቸዋወጥተዋል አጠቃላይ የሁለቱ ቡድኖች እስከ ዛሬ 69 ጎል አስቆጥረዋል 36ቱ የአርሰናል ነው 33ቱ ደግሞ የማንቸስተር ሲቲ ነው እንግዲህ በኮንቲኔንታል ካፕ በሚባለው ስድስት ጊዜ ተገናኝተው አርሰናል አራት ጊዜ እንደዚሁም ደግሞ ማንቸስተር ሲቲ ሁለት ጊዜ አሸንፈዋል። እንደሚታወቀው የአርሰናል ሜዳ ኤምሬትስ ነው የማንቸስተር ሲቲ ደግሞ ሜዳ ኢታድ እንደሆነ እናውቃለን በሴቶቹ ግን የሚጠቀሙበት ሌላ ሜዳ አላቸው አርሰናልም ማንቸስተር ሲቲም ሚዶ ፓርክ የአርሰናል ነው እንደዚሁም ደግሞ አካዳሚ ስታዲየም የሚባለው ደግሞ ማንቸስተር ሲቲ በተለይ ዶሜስቲክ ሊጋቸውን የሚያከናውኑበት ነው ትልቅ ጨዋታ ሲሆን ነው ወደ ኢትሃድ ማንቸስተር ሲቲ የሚሄደው እንደዚሁም ደግሞ አርሰናልም ደግሞ ወደ የሚጫወተው በተለይ ደግሞ የአውሮፓ ውድድሮች ሲኖሩ ሰፊ ተመልካችም የበለጠ ቁጥሩ ስለሚኖረው እንደዚህ ነገሮች ያደርጋሉ በደበኛዎቹን ግን በአርሰናል በሚድዎ በሚዶስ ፓርክ እንደዚሁም ደግሞ ሲቲ በአካዳሚ ስታዲየም ነው የሚያደርጉት ያው እንደምታውቀው ከወንዶች አንጻር የእንግሊዝ ባርክሌስ ውመን ሱፐር ሊግ በተመልካችም ትንሽ የቀነሰ ነው እና ለዛ ነው መጠነኛ ደጋፊዎች በሚይዟቸው ስታዲየሞች ጨዋታዎቹ እንዲደረግ የሚሆነው እና ስለ ሁለቱ ጨዋታ ግን ምን አርሰናል እንደሚታወቀው ሊጉ ላይ ጥሩ እንቅስቃሴ ያለ ነው ባርክሌ ውመን ሱፐር አንስቷል በአውሮፓ ሻምፒዮንስ ሊግም የአውሮፓ ሻምፒዮንስ ሊግ ሲ ሻምፒዮንስ ሊግ የሚያነሳ ብቻኛው የእንግሊዝ ክለብ ነው አዎ እንግዲህ 14 ዓመት አስቆጥሯል የእንግሊዝ የሴቶች ፕሪሚ ሊግ ከተጀመረ በአውሮፓ ጠንካራ ከሚባሉ አገር በቀል የሴት ሄሊ ጉድድሮች መካከል በዋናነት የሚጠቀስ ነው ይሄ ሄሊ ጉድድር ለተመልካቾች እስካሁን ድረስ በርከት ያለ ጊዜ ይህንን ዋንጫ ያነሱ ክለቦችን እናማናቸው የሚለውን ነገር ስንመለከት ቼልሲ ኤን ዋንጫ ሰባት ጊዜ አንስቷል አርሰናል ሶስት ጊዜ አንስቷል ሊቨርፑል ሁለት ጊዜ አንስቷል ማንቸስተር ሲቲ አንድ ጊዜ አንስቷል እንግዲህ ቅዳሜ ውድ ተጠባቂ ጨዋታቸውን የሚያደርጉት አርሰናልና ና ሲቲ በሁለቱ መካከል አራት ጊዜ የፕሪሚየር ሊግን ዋንጫ ማንሳት ችሏል አርሰናል እንግዲህ ሶስት ጊዜ በማንሳት የበለነቱን ይዟል ማንቸስተር ሲቲ እንግዲህ አንድ ጊዜ ማንሳት ችሏል ሁለቱ ክለቦች በዚህ ሳምንት የአውሮፓ ሴቶች ቻምፒዮንስ ሊግ ጨዋታ ላይም ተሳትፎ አድጎ ነበረ ማንቸስተር ሲቲ ከሜዳ ውጭ ፓሪስ ኤፍሲን አምስት ለዜሮ አሸንፏል በአንጻሩ ደግሞ አርሰናል ሀንከን በሚባለው የስዊድን ቡድን አንድ ለዜሮ አሸንፏል ተሸንፏል ሽንፈት አጋጥሞታል ቀጣይ መልስ የሁለተኛ የመልስ ጨዋታቸውን በቀጣይ ሳምንት ሐሙስ የሚያደርግ ሆናል። እንግዲህ ማንቸስተር ሲቲ ከሜዳ ውጭ አሸንፎ ነው የመጣው አርሰናል ደግሞ ተሸንፏል ያንን የመቀልበስ ግዴታ ውስጥ ገብቷል ማንስተር ወደ ቀጣይ ዙር የማለፍ እድሉን አስፍቷል በራሱ በጨዋታ ላይ የሚፈጥረው በከሰነ ልቦና አንጻር የሚፈጥረውም የራሱ ነገር ይኖራል ተብሎ ነው የሚጠበቀው የሁለቱም አሰልጣኞች እንግዲህ ወንድ አሰልጣኞች ናቸው የማንቸስተር ሲቲ አሰልጣኝ ጋሬት ቴለር ይባላል የአርሰናል ደግሞ አሰልጣኝ የ41 አመቱ ስዊድናዊ ጆናስ ኢድሆል ነው እንግዲህ ሁለቱ ቡድኖች በእንግሊዝ የስቶች ፕሪሚየር ሊግ ውስጥ በጣም ጠንካራ ፉክክር የሚያደርጉ ክለቦች ናቸው ማለት ነው ቼልሲም ባለፈው ዓመት ዋንጫ ያስፈላችው አሰልጣኝ ከክለቡ መልቀቋት ይታወሳል እንግዲህ የሊዮና አሰልጣኝ ወደ ቼልሲ መምጣቱ ይታወሳል ቼልሲ ነው እንግዲህ በፕሪሚየር ሊጉ የበላይነቱን ያዘው ሰባት ጊዜ ዋንጫውን በማንሳት በአውሮፓ መድረክም ተደጋጋሚ ጉዞ የሚያደርገው ቼልሲ ነው አምናም እንደሚታወሰው ከባርሴሎና ጋር ግማሽ ፈጻሚ ደርሶ ነው ተሸንፎ የወጣው እንደምታስታውሰው ባርሴሎና ቼልሲን እንደዚሁም ደግሞ ሊዮን ደግሞ ፔስቲጅን አሸንፈው ነበር ለአውሮፓ ሻምፒዮንስ ሊግ ፍጻሜ ለሴቶች ሻምፒዮንስ ሊግ ፍጻሜ ደርሰው የነበረው ና በተደጋጋሚም እንግዲህ በአውሮፓ መድረክ ጥሩ ጉዞ የሚያደርግ ባለፈውም የዚያ ስፖርት ባለፈው ድራመ ሲጠናቀቀ መንስተ ነዋል ቼልሲ እስከ መጨረሻው የብድድር ቀን የመጨረሻ ሳምንት ድረስ ሄደው በነጥብ እኩል ጨርሰው በግብ ክፍያ አርሰናል ቸልሲ ስለበለጠ ነበረ ዋንጫው ባለቤት ነው ወንዶቹ ሁሉ ባርክሌ ወመን ሱፐር አጓጊ ሆኖ ነበረ የተጠናቃቀው እስከመጨረሻው ሳምንት ድረስ የተመልካችን ቀልብ ይዞ ነበር መጠናቀቂ የቻለው እንግዲህ ስለዚህ ጨዋታ ሳነሳ ስለ አርሰናልና ማንቸስተር ሲቲ የሴቶች ቡድን እንግዲህ ሁለት በክረምቱ እንግዲህ የተደረጉ ሁለት ዝውውሮች አሉ እንግዲህ ቪቪያኒ ሚዴማ የምትባለው ታዋቂ አጥቂ እንግዲህ የቀድሞ ክለቧን ነው አርሰናልን ነው የምትገጥመው በክረምቱ ወደ ማንቸስተር ሲቲ ተዛውራለች በሶስት አመት ኮንትራት እቺ እንግዲህ ኔዘርላንዳዊ አጥቂ ከ28 አመቷ ነው ከ2017 እስከ ለ አመት ነበር ባርሰናል የተጫወተችው ና በባርክሌውመን ሱፐር በሴቶቹም ከፍተኛ ኮኮብ ግባግቢ ነች በተለይ በአርሰናል በነበረችባቸው ሰባት ዓመታት ውስጥ መቶ ስድስት ጨዋታዎች አድርጋ ሰማኒያ ጎሎችን ማስቆጠር ችላለች ከ2013 ጀምሮ ደግሞ ለአጎራ ኔዘርላንድ ጨዋታዎችን ባደረገችባቸው ጊዜያት መቶ ጊዜ 96 ጎሎችን አስቆጥራለች እና ጥሩ የሚባል ማግባት ሪከርድና እንግዲህ በክረምት ወሳኝ ከሚባሉ ዝውውሮችም እንግዲህ ሲግኒፊካንት ትራንስፈርት ትራንስፈርስ ተብሎ ነው እንደውም የወጣው በአውሮፓ ከተደረጉ አምስት ዝውውሮቹም አንዱ የቪቪያኒ ሜዴማ ዝውውር ነው የሚጠቀሰው ባርሰናል የነበራት ኮንትራት በማብቃቱ ነው እንግዲህ ወደ ማንሰር ሲቲ ሄደችው ስለ ሴቶች አጠቃላይ የአውሮፓ እግር ኳስ አካሄዱ ከወንዶች በጣም የተለየ ነው ወሳኝ ተጫዋቾቻችሁ እንደ ቀልድ ነው እንደዛ በት ነው በነጻ ዝውውር ይሄዳሉ ክለቦቹም ይዘው ይሄ ወንዶ አሁን አንድ የወንዶቹ ክለቦች ላይ የምናየው ሙሴ እንደምታውቀው ወሳኝ ተጫዋች ከሆነ ኮንትራቱ ሳያልቅ አስፈርመውት ወይም ደግሞ በቀጣይ አንድ አመት በኋላ በነጻ ዝውውር እንዳያጡት ቶሎ የመሸጥ ነገር ትመለከታለ እዚህ ጋር ግን እንደዚህ አይደለም ባህሉ በጣም ወሳኝ የሚባሉ ተጫዋቾች እንደ ቀልድ በነጻ ዝውውር ወደ ሌላው ክለብ ሲሄዱ ነው የምትመለከተው አርሰናል እንግዲህ ምን ይችን እንግዲህ ቪቪያኒ ሚዴማ ለረጅም ጊዜ ሲታገለግል የነበረውን አጥቂ ደግሞ ቢሻኝም በአንጻሩ ደግሞ ማሪዮና ካሊዴንቴ የምትባለውን ስፔናዊ የ28 ዓመት የባርሴሎና አጥቂ እንግዲህ በአስር 10 ዓመት በካታለኑ ክለብ ውስጥ ቆይታለች አምናም እንደሚታወሰው የአውሮፓ ሻምፒዮንስ ሊግን ማንሳት ትችላለች በ23 እንግሊዝና ስፔን ነበር ለፍጻሜ የደረሱት በሴቶች የዓለም ዋንጫና። ስፔን ስታሸንፍ የዛም ቡድን አባል ነበረች እናቺ እንግዲህ በጣም በአውሮፓ ይሄ ሀይ ፕሮፋይል አታኪንግ ፎርዋርድ ከሚባሉት ውስጥ የምትመደብ ነች ና እቺን አምጥቷል ስለዚህ ቪቪያን ሚዴማን ቢሸኝም በአንጻሩ ደግሞ ማሪዮና ካልዴንቴ አምጥቷል ማለት ነው እነዚህ እንግዲህ ሁለት ተጫዋቾችም በዚህ የመጀመሪያው ሳምንት የባርክሊ ሱፐር የሚጠበቁ ነው የሚሆነው አሁ እንግዲህ የአርሰናልና ማንቸስተር በሴቶቹ እንደሚያደርጉት ሁሉ ጨዋታቸው የሚደረግ ይሆናል ለየት ያለ ግጥምጥሞች ነው ማለት እንችላለን ከዚህ በፊት ተከስቶ የሚያውቅ አይመስለኝም በተለይ ደግሞ አሁን የሁለቱንም ሴቶችንም ለየት የሚያደርገው በሁለቱም ሁለቱ ክለቦች ለዋንጫ የሚፎካከሩ ብሮች ናቸው በተለይ በወንዶችም አርሰናልና ሲቲ ያለፉት ሁለት የወድር አመታት ላይ እኩል አንገት ለአንገት ተናንቀው ነበረ ውድድራቸውን ያካሄዱትና እንግዲህ የሁለቱ ክለቦች ፍክክር ከጊዜ ወደ ጊዜ በተለይ የፈረንጆች ሚሊኒየም ከገባ በኋላ እያደገ መጥቷል ማለት እንችላለን ማሪዮና ካሊዴንቴ እቺ ያነሷት ከባርሴሎና ወደ አርሰናል የተዘዋወረች ተጫዋች የሚገርም ነገር በመቶ 1 አራት መታሰራራት ጎሎችን ነው ያስቆጠረችው ይሄ ቀላል የሚባል ሪካርድ አይደለም በ10 አመታት የባርሴሎና ቆይቶ ውስጥና ለስፔን ብሔራዊ ቡድንም 79 ጊዜ ተሰልፈ 27 ጎሎችን ያስቆጠረች ነች በነጻ ዝውውር ነው የሚገርም ነገር እንደዚህ የለቀቀችው ባርሴሎና ዘንድሮ ዓመት ሉሲ ብሮንዝንም ለቼልሲ ይሸኝቷል ሉሲ ብሮንዝ እንደምታውቀው ሶስት ጊዜ የአውሮፓ ሻምፒየንስ ሊግን ከፔሲጂ ጋር አንስታለች ከሊዮን ጋር አንስታለች እንደዚሁም ደግሞ ሁለት ጊዜ ደግሞ ከባርሴሎና ጋር ሻምፒዮን መሆን ችላለች እና አሁን እንግዲህ እንደምታውቅ የሊዮን አሰልጣኝ የነበረችው ሶኒያ ቦምፓስተር ቼልሲ ሄዳለች እሷን አምጥታታለች ማለት ነው እና እንግዲህ የሴቶች ዝውውሮችም ይኖራሉ እነ ሉሲ ብሩንስ ኦሊቪያ ስሚዝ ኒኪታ ፓሪስ የተዘዋወሩበት ፕሪሜር ሊጉ ከተከናወነ በኋላ ደግሞ ሳምንት ዋና ዋና የሚባሉትን ዝውውሮች መለስ ብለን የምንቃኛቸውን የሚሆነው